ለመሆኑ ተግባብታችሁ ነው የምትሰሩት? አዎ አይደለም። በጊዜ ማምናችሁ እድሜ ልካችን ሰው ሀገር ያልሰበሰብነውን ብር ምናገኝበት እኮ ነው። ጅላቱኝ እኛ ባንሸጠው ብልጦቹ ይሸጡታል። ወይዘሮ ልሳ የሰጠች መረጃ ነው አንብቢው። እስር ቤት መግባት ፈልጋለሁ። እስር ቤት ለእኔ ነጻነት። በቃ እኔ እናንተ ስለ ጉል ጉዳያችን ማውራት አንችልም ማለት ነው? በጣም እንታስጠለው ማማት ሙት። ከዚህ በኋላ ስለ ስራ ምንም ነገር እንዳታወራ። እሺ ለምን አትይኝ? በጣም ቅርታ ተወደኝ። አልችልም አላ ጓደኛዬን አሳልፌ መስጠት አልችልም። አንቺንም እንደዚሁ ቀላል ነገር ይመስልሻል እንዴ? አንቺ እኮ ገና ልጅ ነሽ። እንዴት ነው አንቺ ለመጠቆም ትችለው? ስለዚህ አርፈሽ ቢዝነሱን ስሪ። ለናቅሽ አንተ ማድረግ ካልቻልክ እኔ አደርጋለሁ እኮ። እሺ ቆይ ሌላ ቦታ ሄደን እንነጋገራ። ችግር አለን? የለም በቃ ሌላ ቦታ ሄደን ነው።
ፖሊስ ይዘሽ የምትመጪ መስሎኝ ነበር። ለዛሬ ብቻዬን ነው የመጣሁት። ግን መነኛ አንድ ቀን ፖሊስ ይዤ ልመጣ ነው። አንድ ቀን አሳስራለሁ ለማለት ነው ካልተገናኘን ያልሽ? አንድ ጥያቄ እንድትመልስልኝ ነው የደወልኩልህ። ማለት የቁም ነገር እናንተ ጀርባ ያሉትን ሰዎች ማወቅ ፈልጋለሁ። እሺ፣ ቡና ላስቸግርሽ? ዋ ባክሽ። እናንተ ጀርባ ያሉት ሰዎች እነማን ናቸው? ቆይ ካንተ ከሃናና ከሳሚ ጀርባ ያሉት ሰዎች እነማን ናቸው? ምን ልታረጋቸው ነው? እነሱን ማሳስራቸዋለሁ ለማለት ነው? አግዚኦ እየቀለድኩ አይደለም። እኔስ እየቀለድኩ መስሻለሁ? አንቺ ስልቀ መጣጠርሽ እንጀራ ገመሬን በቀላሉ በጥስ ጅል መስላለሁ? በጊዜው ከሰዎቹ ጋር መደራደር ፈልጋለሁ። እውነትም አልቀለድሽም። Now we can talk. ድሮውንም ከሚኪ አንቺ እንደምትሻይ ገምቼ ነበር። Thank you. ላስብበት። ዮርንኪ አንድ ፊቴን ታጠብልኝ። ገሊላ፣ ምን እንደምታያቸው ካላወኩኝና የድርድሩን ሁኔታ ሳላቅ ከሰዎቹ ጋር ላገናኝሽ አልችልም። የምደራደረው ካንተ ጋር ሳይሆን ከነሱ ጋር ነው። ስለዚህ አድራሻቸውን ስጠኝ። ከዛስ? አንቺ ብር ስትሰበስቢ ነው ቁጭ ብላ ጨብጭብ ነው? አላረገውም። ገሊላ፣ አጉል ብልጥነኛ አትበይ። እኛ ከተስማማን ገንዘቡ ከኛ አልፎ ተርፎ ሌሎችም ይተርፋል። ይልቁንስ ድርድሩ ማከለ ነው ከተችኝና ኮሚሽን ላገኝ። ቆይ ምን አይነት ተሳማ ሰው ነው? ለገንዘብ ስትል የጓደኛህን ህይወት ከማጥፋት ወደ ኋላ አትመለስም አይደለ? አሁን ገባኝ። የመጣሽው ሚኪን ለምን ፈነከትከው ለማለት ነው? ምን? ይኸውልሽ ጸቡን እሱ ራሱ ነው የጀመረው። ይኸውልሽ ሰክሬ ስለነበረ የማይሆን ቦታ ላይ መጥቻለሁ። ገሊላ ተከገኝ። እመኚ፣ ደህንነቱን እስከማረጋግጥ ድረስ እንቅልፍ የሚባል እንኳን አልወሰደኝ። ምንድን ነው ያደረግኩ? ሚኩ ምንድን ነው ያደረግኩ? ሚኩ የት ነው ያለው? ሚኬት ነው ያለው? አንተ እርጉም ሰይጣን!
ታዲያ ካላወቅሽ ሰውት ማጥፋት ምናምን ምን አመጣ? ከዚህ በኋላ ግን ማን ብለህ ነው የምጠራኝ? ያው ሊያ ነው። ሌላ ማን ልሻለሁ? ኧረ እባክህ ፍቅረኛ ሙኜ እንደወረደ ሊያ ልትለኝ ነው የምትፈልገው? እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ in condesology. ተኩራርፈን የተዘጋጋንባቸው ቀኖች በጣም ያስጠሉ ነበር። ምን ያህል እንዳፈቀርኩሽ ልነግርሽ ነበር። ሊያ አንቺ ለካ እንደዚህ በጣም ቆንጆ ነሽ። እውነቴን እኮ ነው። አቶ ዳኝ ደውሎልኝ የመጣው? አዎ። ምንድን ነው የተፈጠረው? በአስቸኳይ ድረስ ነው ያለኝ። እንጃ፣ ምናልባት ባለፈው እንደዛ ተው በሌሎች ጋዜጠኞች ተተክታችኋል ሊለን ይሆናል። አይመስለኝም። ምናልባት አዲስ መረጃ አግኝቶ ይሆናል። አይመስለኝም። መረጃ ምናምንም ቢሆንማ በስልክ ይነግረን ነበር። ልንባረር ነው። እንደፈራሁት ሊያባረር ነው። ወይኔ ሮማን፣ ሮማን ተረጋጊ። አቶ ዳኜ ምንም ነገር ቢፈጠር ከመሬት ተነስተው ያባረረኝ። እንደዛ አይነት ሰው አይደለም። እኛን ማባረር ቢፈልግ ኖሮ አይመክረንም ነበር። እንዴ ከነሽ እንጂ አስቸኳይ ነው ብሎናል እኮ። ኤልያስ
ሊያ እዚህ ምን ሰራለሽ? ምን ሰራለሽ? አሁን ምንም ነገር ማውራት አልችልም። እንስ ማውራት አልችልም። ማዝናለው ታደሰ እንግዲህ መቼስ ምን ይደረጋል እግዚአብሔር ጨርሶ ይማርል ምንም ችግር የለውም ስትረጋጋ ስራህን ትጀምራለህ ምንም ችግር የለውም አክም ምንም ችግር የለውም ለክሶ የሆነውን ነገር ላይ መልሰው እንግዲህ መቼስ ምን ታረጋዋል አይዞ ከቻልክ መጥቻ ያታለሁ እሺ ታደሳቸው አቶ ታደሰ የህግ አማካሪያችን ትንሽ ችግር ስለጋጠመው ዛሬ መምጣት አልቻለም። ናኛ ስብሰባችንን መቀጠል እንችላለን። ተመልከቱት ይሄን ወረቀት። አንብቡት። የዛሬ ስብሰባችን መነሻ ይሄ ወረቀት ነው። በቀላሉ እሱን አሳልፌ መስጠት አልችልም። አንቺም ከመወሰንሽ በፊት ስራ አቆሚና እረፍቱት ልደሽ በደንብ አስቢበት። የት ሄዳል? ቤተሰብ የለ፣ ጓደኛ የለ። ሰዎች አዲስ አበባ አይደሉም እንዴ? ታቸው ከአይኔ ማየት አይፈልጉም። አባቴ ልጅ አይደለሽ፣ በስሜ እንዳትጠሪ። ለምን?
ስላዋረድኩት በተከበርበት አንገቱን ስላስደፋሁት የሚኮራብኝ አንዷ ልጁ ያለ ሲጋራ የማትነፍስ ያለ መጠጥ የማልንቀሳቀስ ሱሰኛ መሆኔ ሲ ባቱ ትረክ አላውቅሽ ልጅ አይደለሽም ማለት እንት በቃና በቃ ታልቅሽ መረዳታቸው አይቀርም። ምስተካከለ ነገር ታርጋ እንደዚህ አትሁን ፕሊዝ። ሚኮ ገሪላ ማነ ምን ሰራልሽ? ምን ሰራልሽ? እዚህ ምን ሰራልሽ? ለገለይ ተረጋግ እንጂ ገሪላ ተረጋግ። ከድራብ ዲለሮቹ አንደኛው መሆኑን ታቀላ አይደል? አታውቅም? አታውቅም? አዎ አታውቅም። ከበጊዜው ጋር ስንት ጊዜ ስታታለልህ እንደነበረስ ታውቃለህ? አጠገብ የተቀመጠችው ሴትዮ እኔና አንተን ይወት እንደዚህ አድርጋ ያመሰቃቀለች ከፍጥረት ሰው መሆኑን ታውቃለህ? ታውቃሽ? ስጊ አው ያውቃ ይላል። ተራ ሴት መሆኔ እንደማቻት ነው እኔ ያውቃል። ለሃን አአ ወዴት ነው ልትከተለኝ ነው? እኔ ልውጣልህ? ምን ይያልሽ ነው? አይ እኔ ልውጣልህ ለመስራት እንጣልህ። በቃ ልጅ ተረጋግተናል ማለት ነው። ተረጋጊ እንጂ ተረጋጊ እንዴ ተረጋጊ እኔ ተረጋጋ። ቆይ እኔ ተረጋጊ እኮ እኔ ለመረጋጋት ያለብኝ እኮ እኔ ተረጋጊ። እንዴ ይሁን ልጅ ገሪላ እንደዛ ማለት ፈልግ እኮ አይደለም። ቆይ ምን ውስጥ ነው የገባነው? እኔ ምንድን ነው የሆነው? እኔ የሆነ ያለው ነገር በሙሉ አስጨንቆኛል። ሁሉም ነገር ይስተካከላል። መቼ ነው የሚስተካከለው? እንዴትስ ነው የሚስተካከለው? አደጋ እንደደረሰብህ እንኳን እኮ አልነገርከኝ። እሺ መቼ ነበር ልትነግረኝ የፈለግከው? መቼ ነበረ መስማት የምችለው? ሚኩዬ አደረሰብህ እና የሆነ ነገር ሆነብኝ ቢሆን ኖሮ ምን ነበር የምሆነው? ምን ይወጣኝ ነበር? ሚኩዬ ግንኙነታችንን መለማጥበቅ ብዬ የገባሁበት ነገር ሚኩዬ ጭራሹን እያለያየን ነው። በፍጹም አንለያየም። በፍጹም እኔ እና አንቺ አንለያየም። ሁሉንም ነገር አብረን እንወጣዋለን። ስለ አደጋው ደግሞ ያልነገርኩሽ እንዳትጨነቅ ይፈልግ
ይገርማል። አይገርምም? ያሳዝናል። ያማል፣ ያንገበግባል። ይህትናት ይሄ ዳታ የሚያሳየው ምን ያህል ወጣት በሶስት ተጠምዶ ባካና እንደሆነ ነው። ምን ያህል ተማሪ እጩ ሱሰኛ እንደሆነ ነው። ይህንን ስታቲስቲክስ ማየት በእውነት እንዳንድ ኢትዮጵያዊ እንዳንድ አባት ያንገበግባል። ምንድን ነው የምናደርገው? አቶ ዳኝ፣ መረጃው በጣም ያሳዝናል። እዚህ ወረቀት ላይ የሰፈረው የሱሰኛ ብዛት በጣም ነው የሚያስደነግጠው። ግድ የለም፣ ከመቼውም ጊዜ በበለጠ በትኩረት እንሰራለን። በጣም ይህንን ዳታ ማየታችን ለጉዳዩ በጣም ትኩረት እንድንሰጠው ነው የሚያደርገው። የንጹሐን እናቶችን ባያሳዝናል? ወላጅ መሃን በሆንሁኝ ብሎ ሲመኝ ማየት ያሳዝናል። ነገ ሀገር ይረከባል ተብሎ የሚጠበቅ ወጣት እንደዚህ በሱስ ነው ዘመን